የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉዴን ሊቀመንበር አቶ ግራኝ ጉደታ በወራ ጥቅምት 2015 ዓ.ም ከቤኒሻንጉል ጉሙዝ ክልል መንግስት ጋር የሰላም ስምምነት ፈረመው ከ1000 በላይ የሚሆኑ ታጣቂዎቻቸው ከጫካ ተመልሰው በምህረትና ይቅርታ ከህብረተሰቡ ጋር ከተቀላቀሉ ወዲህ ከመንግስት ጋር በሰላምና በልማት ዙሪያ እየሰሩ መሆናቸውን ገልጸዋል። ከሰላም ስምምነቱ ወዲህ ስላሉ ለውጦች አቶ ግራኝ ተከታዩን ብለዋል። በጣም ተረጋግተዋል። እኔ በአይኔ አይቼዋለሁ። ለምሳሌ ደባቲ ገልገል በላስ መንገድ ዝግ ነበረ፣ ህዝቡ ማይንቀሳቀስም ነበር። ይሄ ከታጣቂዎች ጋር ተስማምተን መንገዱ ከፍተን መጣ። በዛ ትራንስፖርት እንዲቀጥል አድርገን ነው የመጣ ነው። ሁለተኛ በዚህ በወንበራ ወረዳ ቡጉንዲ የሚባል ቀበሌ አንድ አራት ቀበሌ የሚያቋረጥ መንገድ ተዘግቶ የነበረው ኬላ የተባለው ኬላውም ተከፍቶ ህዝብ ለህዝብ ግንኙነት አስጀምረ ነው የመጣ ነው። ስለዚህ አሁን መተከልም ይሁን ከማሽን ይሁን ሰላም ሙሉ በሙሉ መጥተዋል ብለን እናምናለን። ከዛ ከአባይ ማዶ አሁን ጀምሮ አባይ ወደ ክልሉ የሚመጣው መንገድ ምንም አይነት ኢጃባ አያስፈልግም። ዝም ብሎ መኪና እንደ ልቡ ነው የሚጓዘው። አሁን ወደ ይርሻ እየገቡ ነው። በሌላ በኩል በወራ ታህሳስ 2015 ዓ.ም ከመንግስት ጋር ስምምነት ላይ ደርሶ የተመለሰው የቤኒሻንጉል ህዝቦች ነጻነት ንቅናቄ ብሄነን ከስምምነቱ ወዲህ ሰላም በክልሉ መውረዱ ተጠቁሟል። የካማሽ ዞን ካማሽ ከተማ ነዋሪ የሆኑት አቶ ዋሲሁን ሰንበታ ከሰላም ስምምነቱ ወዲህ ሰላም በመውረዱ ህብረተሰቡ ደስተኛ ነው ሲሉ ገልጸዋል። የህብረተሰቡ እንቅስቃሴና አስተሳሰብ በጣም ደስ ያለ ነው። ሁሉ ከተፈራረመ ወዲህና ስምምነቱ ከተደረሰ ወደዚህ ለውጥ አምጥቷል ማለት ይቻላል። ዘላቂታ የሚኖረው ከሆነ ዘላቂ መሆን አለበት እንጂ ከዚህ የሚቀጥል አይነት ከሆነ በጣም ደስ የሚል ነው። በክልሉ ባለፉት 4 ዓመታት ውስጥ በግጭት ምክንያት ተፈናቅለው ከነበሩ ከ475,000 በላይ ሰዎች መካከል 430,000 የሚሆኑቱ ወደ የአካባቢያቸው መመለሳቸውንና ከሰላም ስምምነቱ ወዲህ የመፈናቀል ሁኔታ እንደሌለ የክልሉ አደጋ ስጋት ስራ አመራር ጽህፈት ቤት ገልጿል። በተያያዘ በጋምቤላ ክልልም በጋምቤላ ነጻነት ግንባር ጋነግና በመንግስት መካከል ባለፈው ሚያዝያ ወር 2015 ዓ.ም የተደረሰውን የሰላም ስምምነት ተከትሎ በክልሉ ውስጥ ለውጦች መታየታቸውን የጋነግ የቀድሞ ጦር መሪ ጋትሏክ ቡም ለቪኦኤ ተናግረዋል። አንድ ህዝቡን ደስ ብሏል። በተለይ በጋምቤላ ከተማ ውስጥ የሚገኝ ማህበረሰብ ግን በአጠቃላይ ሰላም መምጣቱ በጣም ነው የደገፉት እና በጣም ነው ደስ ያላቸው። መረጋጋት ፈጥሯል። ተስፋ አለው። አሁን የቀረው ብቻን ከህዝብ ጋር ውይይት አላደረግንም እስካሁን እሱ ነው። ምክንያቱም የሰላሙ ባለቤት እሱ ስለሆነ ህዝቡ። ስለዚህ ማህበረሰቡ ጥልቅ ግንዛቤ እንዲኖረው ማድረግ አለብን። አሁን እኛም አሁን ህዝቡም መወያየት ያለበትን ስለ ሰላሙ ነው። አሁን እኛም ደጋፊም የነበሩም ከዚህ በፊትም ከእናንተ ጋር ቅም የነበራችሁ ሰዎች ከአሁን በኋላ ሰላም ስለሆነ ሰላም ተባባሉ፣ በሰላም ኑሩ የሚል ምልክት መስተላለፍ አለበት። የክልሉ የጸጥታና ሰላም ግንባታ ቢሮ ምክትል ኃላፊ ኡቶ ኡኮት በበኩላቸው በሁለቱ ወገኖች መካከል የሰላም ስምምነቱ መፈረሙ ክልሉን ከጸጥታ ስጋት ነጻ እንደሚያደርግ፣ ዜጎች ያለ ስጋት መንቀሳቀስ እንደሚችሉና ተበላሽተው የነበሩ ማህበራዊ ትስስሮችን መልሶ ማጠናከር ለሰላሙ መመለስ ወሳኝነት እንዳለው ለአሜሪካ ድምፅ አስረድተው ነበር። በሁለቱም ክልሎች ውስጥ የነበሩ የትጥቅ ትግል አካሄዶች ከዚህ ቀደምም እንደነበሩ የሚያስረዱት በጋምቤላ ዩኒቨርሲቲ የአስተዳደርና ቢዝነስ ልማት ምክትል ፕሬዚዳንት ዶክተር ጋትሏክ ሮን ናቸው። በግጭትና አፈታቱ ዙሪያ በርካታ ጥናቶችን ማከናወናቸውን የሚናገሩት ዶክተር ጋትሏክ ስለ መንስኤውም አብራርተዋል። በጋምቤላ ብዙ ጊዜ እነዚህ ሰዎች በማውጣት ያው በጋምቤላም አዲስ አይደለም። ቤኒሻንጉልም እንደዚህም በተወሰነ ጊዜ ኢህአዴግ በነበረበት ጊዜም እንደዚህ ወጣ ገባ የሚሉ ነበሩ። ምንድን ነው ይህንን ወደዚያ አሁን የሚያስኬዳቸው ብለው ብዙ ጊዜ በክልል የሚደረጉ የአስተዳደር ሁኔታ ሳይመቻቸው ሲቀር ነው ወደ ጫካ የሚወጡ። እኛ መልስ አልተሰጠም ለምን አልተደረገም የሚለው ባህላዊ ይዘት ያለው ሳይሆን አብዛኞቹ ክልላዊ ይዘት ያለው ናቸው። ቤኒሻንጉል ስንሄድ ያን በካሪስ መስተዳደሩ ኮራፕት ነው ምናምን እያሉ የወጡ ነበሩ። እዚህ ጋምቤላ ራሱ እንደዚህ ብዙ ችግሮች ከአድሚኒስትሬሽን ጋር ያለው ችግሮች እንደዚህ በውይይት ከመፈታት ከዚያ ያለፈ የሚመጡ ናቸው። አዲስ ነገርም አይደለም። ሸማቂዎቹ ከመንግስት ጋር የሰላም ስምምነት ፈርመው መመለሳቸው የሚበረታታ መሆኑን የጠቆሙት ዶክተር ጋትሏክ ሁለቱም አካላት የገቡትን ቃል መጠበቅ እንደሚገባቸው አሳስበዋል። ወደ ሰላም መንገድ ስናደርገው ሰላም የበለጠ ነገር የለውም። ሰላም ካለ ነው ልማት የሚሰራ። ሰላም ካለ ነው ሰው ተረጋግቶ የራሱ ስራ መስራት የሚችል። ገብርም ቢሆን ወደ እርሻው የሚሄደው ሰላም ሲኖር ነው። ስለዚህ ነገሮች በሰላም ውይይት መደረግ የተሻለ ነገር ነው። ስለዚህ እነዚህ ታጣቂዎች ስምምነት መደረጉ ጥሩ ነው። ምናልባት
ችግር ቢኖር አያያዙ ነው። ለምሳሌ በአያያዙ ደረጃ አንዳንድ ጊዜ ፐርሚስ ተገብቶ ያን ፐርሚስ በትክክል ካልገባ ተመልሶ ሰው መሄዱ አይቀርም። ደግሞ የፖለቲካ ሁኔታ አንፕሬዲክትብል ነው። ወደፊቱ የሚለው ዊ ዶንት ኖው። ግን ለአሁኑ ሰላም የተፈራረሙ ዶክመንት ማክበር የግድ ነው የሚለው። ለዚህም በህወሓትና በኢትዮጵያ መንግስት መካከል የተፈረመውን ስምምነትና ተገባበር እንደ አርያነት ሊቀበሉት የሚገባ ነው ሲሉ የጋምቤላ ዩኒቨርሲቲው ምሁር አስረድተዋል። በእኔ እይታ ሌሎቹም ክልሎች አሁን ፌዴራል ከትግራይ ክልል ያደረገው ስምምነት ቢማሩ ይቻላል። ኦልሞስት በአጭር ጊዜ ሰክሰስፉል የሆነው መንግስትም ትግራይ ክልልም የተፈራረመው ስምምነት በማክበር ነው ይህን እየተገኘ። ስለዚህ አሁንም እነዚህ ክልሎች ከራሳቸው ሰዎች ጋር ተስማምቶ ከገቡ በዚህ እናደርጋለን ብሎ ተስማምቶ ከገቡ የገቡበት ቃል የፈረሙ ዶክመንት ማክበር አለባቸው። መንግስትም የራሱ ድርሻ በቃ በዚህ እዚህ ያደርጋለሁ ብሎ ኮሚት ካደረገ ዶክመንቱ ከፈረመ እነዚህ ታጣቂዎች የነበሩ በዚህ በቃ ተስማምተናል ብሎ ካረጉ በዚህ መንግስት የተስማሙ ሁሉም ነገሮች ማክበር አለባቸው። ዊኒ ዊኒ የሆነ ነገር ከሌለ ዊን ሉስ ከሆነ ደግሞ ያው ብዙ ጊዜ ዲዛዊ ነው የሚሆን። ሁለቱም በቃ እየተስማሙ ይሄ ነው በቃ ተስማምቷል፣ ይህን ትቻለው፣ አንተ ይህን ተው፣ በዚህ ነውን የሚለው ከተስማሙ ማክበር የግድ። በሌላ በኩል በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል በታንዛኒያ የራስ ገዝ አስተዳደር በሆነችው የዛንዚባር ደሴት የተጀመረው የቅድመ ድርድር ንግግር ላይም ሁለቱ አካላት ሰላም ለማውረድ ቢስማሙ የተሻለ ነው ሲሉ አስተያየታቸውን ሰጥተዋል። በትክክል ህዝብን አስተዳድራለሁ፣ የእኔ ህዝብ ተበድሏል ብሎ የሚሆን ከሆነ አምሹር በፒስፉል ደረጃ መስማማት ይችላል። አሁን ያለንበት የጋራ ነገር እሱ ማድረግ ነው እና ምናልባት የሚከብድም አይደለም። የኢትዮጵያ የሚመስል በጋራ መወያየት፣ የክልል የሚወስን ደግሞ ሁሉም አሁን ለምሳሌ የአማራ ያገባኛል፣ የኦሮሚያ ሰላም አጣት እንደ አንድ ዜጋ ያገባኛል ብሎ ሁሉም ፊል ማድረግ አለበት። ስለዚህ ሶሉሽን ኢትዮጵያውያን የጋራ ሶሉሽን መፈጠር አለባቸው። በመድረክ ውይይቶች መድረክ ማመን አለበት ሰው። ከዚህ ቀደም ከኦሮሞ ነጻነት ሰራዊት ጋር ግንኙነቱን ማቆሙን ያስታወቀው የቀድሞ ጋነግ ሸማቂ ቡድንም ታጣቂ ኃይሉ ወደ ሰላም ስምምነት እንዲመጣ ጥሪ ስለማቅረቡ መዘገባችን ይታወሳል። በመንግስትና በኦሮሞ ነጻነት ሰራዊት መካከል የተካሄደው የቅድመ ድርድር ንግግር ባለፈው ሳምንት ውስጥ በአንዳንድ ጉዳዮች ላይ ከስምምነት ላይ ሳይደርስ መጠናቀቁ ተገልጿል። አሜሪካ ድምፅ ናኮር መልካ ካምቦ።